እስከ ራሳችሁን ይጠይቃችሁ፣ እስከ ራሳችሁን ቆሚ ብላችሁ ገምግሙ። ስድብ ሐላል ነው? መልስ ፈልጋለሁ። አትመልሱም። ሳትሰሙ ሌላ ነገር ነው የምትቆምቱት። ስድብ ሐላል ነው ወይ? አላህ ስደቡ ብሏል። ሰውን መጥፎ ነገር የሚሰራውን ሁንካን ሚከሩ፣ ከቻላችሁ ሚከሩ፣ ካልቻላችሁ እስኩት ነው ያለ አይደለም? እሺ ስድብ ሐላል ነው ወይ? እሺ እዚህ ጋር ራሳችሁ እስቲ አስቡ በደንብ ቆሚ ብላችሁ አስቡ። አመኮመታችሁ በፊት አስቡ። ወላሂ ያኔ እሷ በላይ ብለ አላህ ያጥፋሽ፣ እቺ ቡዳ፣ አንቺ ሸርሙጣ፣ አንቺ እንዲህ ባትሏት ማለት ነው። ላይ ባለ ገብታችሁ ካልተመቻችሁ ውልቅ ብትሉ፣ ልክ እንደኔ ለምሳሌ ገብቼ ትንሽ አይቼ ወጥቻለሁ። ላይ ብለ ገብታችሁ ባትኮሚቱ፣ ልብ በሉ፣ እዚች ጋር ልብ በሉ። ባትኮሚቱ አላህ እንዲያርግሽ፣ አላህ እንዲያርግሽ ባትሏት፣ ላይ ላይ ባትገቡ፣ አጋጣሚ ብትገቡ እንኳን ትንሽ አይታችሁ ዝም ብላችሁ ብትወጡ፣ እቺ ልጅቷ ከየት መጣ? ከማን ጋር ትሳደብ ነበር? ስድብ እንዴት ትሳደብ ነበር? ከሸጣን ጋር ወይ ከቲክቶክ አፕሊኬሽኑ ጋር ትሳደባለች? መልሱን ለእናንተው ትቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት አለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ሊያወራ የመጣሁት ወላሂ በጣም ነው የተናደድኩት። በጣም ወይኔ። እና ሼር ሼር አድርጉ ይሄን ቪዲዮ ሼር ሼር አድርጉ። ደግሞ ማለት ነው ከመኮመታችሁ በፊት ሰው ምን ለማለት እንደፈለገ ጨርሳችሁ ስሙ፣ ለመረዳት ሞክሉ ማለት ነው። ቪዲዮ ሳትረዱ ሳታዳምጡ ዝም ብላችሁ የራሳችሁን አስተሳሰብ ወይ የራሳችሁን አላማ ብቻ የምትኮሚቱ ሰዎች አላችሁ። እና ምን ለማለት እንደፈለግኩ እና እኔ ያወራሁት ስለምንድን ነው እንዴት ነው ምን ነበር፣ እስከ መጨረሻ አዳምጡ። ቅድሚያ ማለት ነው ከመኮመታችሁ በፊት እና ትላንትና ጎዲያ የለቀቁት ቪዲዮ ማለት ነው። ብዙዎቻችሁ ተቆጥታችኋል፣ ብዙዎቻችሁ። ከዛ ትላንትና የለቀቁት ሰርፕራይዝ ቪዲዮ ላይም እየገባችሁ ትላንት በለቀቅሽው ቪዲዮ ይቅርታ ጠይቄ ምናምን እያላችሁ ነው ማለት ነው። ሱብሃንአላህ፣ ይቅርታ የሚጠይቀው እኔ ምን ስላደረግኩ ነው? ምን ስላልኩ ነው? በነጃት ጉዳይ ላይ ማለት ነው ዛሬ ሊያወራ የመጣሁት በሷ ጉዳይ ነው። በጣም ስለተናደድኩ በምን እንደሚጀምርና በምን እንደሚጀምር አላውቅም። ወላሂ በጣም ተናድጃለሁ። ምክንያቱም እኔ ምን ስላደረግኩ ነው ምን ስላልኩ ነው ይቅርታ የምጠይቀው? ሲጀመር እኔ የራሴ አስተሳሰብ አሁንም ትክክል ነኝ ነው ብዬ የሚያስበው እኔ። ይሄ የራሴ አስተሳሰብ ነው፣ ይሄ የራሴ ሀሳብ ነው። በነጃት ነገር ላይ ነጃት ትክክል ናት እንኳን ሰደባች አላልኩም። መቀጣት ያለበትን ትቀጣ፣ ትያዝ። ግን ለዚህ ያበቃችሁት እናንተ ናችሁ፣ እናንተ ናችሁ። አሁንም ይላሉ እናንተ ናችሁ። ኮሜንተሮች ከዚህ ተማሩና ለሌላ ጊዜ የእናንተ ስድብ ሰውን መመለስ እንደማይችል በዚህ እውቁ። አራት ነጥብ እና ለሌላ ጊዜ ከቻላችሁ ሚከሩ፣ ካልቻላችሁ ዝም በሉ። መጥፎ የሚሰራ አትከታተሉ፣ ፎሎ አታድርጉ። በተለይ ይሄ ጉድ ያለ በቲክቶክ ነው፣ እኔ ይከታተላለሁ ብዙ ቦታ ግን መጥፎ ከሆነ ካልተመቸኝ እልፍ ነው የሚለው፣ አልፋለሁ እንጂ አልከታተለውም። ግን ብዙ ሙስሊሞች ሙስሊም መሆኑ በምን ታውቂያለሽ? ፕሮፋይሉ የሙስሊም ሲም አርግቶ የሙስሊም እንትን አርግቶ ክርስቲያን ናቸው የሚሰደቡት ይላላችሁ። የሰውን እምነት ልታንቋሽሹ አትሞክሩ፣ በፍጹም አይደለም። እያንዳንዱ ከ100% 90% ሙስሊም ተሳዳቢ ናቸው። አራት ነጥብ ማንንም ቢጠይቁ አሁን ኮሜንቶችን ተከታታይ ብዙ ሰው አሁን ደውዬ እዚሁ ጋር ራሱ ቢጠይቅ ከ100% 99 ሙስሊም ናቸው። 90% የሚሰድቡት ተሳዳቢ፣ ዓለም ላይ ታዋቂ ሚዲያ ላይ ታዋቂ የሆናችሁ የሙስሊም ልጆች ናቸው ተሳዳቢ። አሁንም ጨምሬ ልንገራችሁ፣ ወላሂ ነው የሚላችሁ። ከፈለጋችሁ ተከታተሉኝ፣ ካልፈለጋችሁ ዲስላይክ አርግታችሁ ሰብስክራይባችሁን አንስታችሁ ውጡ፣ ችግር የለም። ይህ የእናንተ መፍት ነው። ለላይክ ብለሽ ነው ይሄ ቪዲዮ የሰረሽው ምናምን ወላሂ ለላይክ ብዬም አይደለም፣ ለነጃት ይገዛም አይደለም። ምክር ብጤ ነገር የራሴ አስተሳሰብ የተሰማኝን ነው ያወራሁት። አላህንም ነብያችንንም እናሰድበው እኛ የራሳችንን እምነታችን አክብረን እናስከብር። አክብረን ማስከበር ያለብን እኛ የራሳችን እንጂ የራሳችን ያልተፈቀደ ስድብ ሄደን እዛ ጋር እየተሰደብን ሰው በግድ እንድሰደብ የምታደርጉት እናንተ ሆናችሁ ኮሜንተሮች። ሁሉም ማለትም አይደለም፣ ከ90% 10% የሆነ ጥሩ ሰውም አለ ማይሳደብ፣ የት ሚዲያ ራስ ማይገባ ከኔም ጭምር።
እኔ በኮሜንት ሳውን አልሰድብም፣ ማንንም አልሰድብም። የሚሰድበውን ራሱ አልወድም። ከፈለጋችሁ ሲደቡኝ አሁኑኑ ጀምሩ፣ የፈለጋችሁ ነገር በሉኝ። ግን እኔ ለስድብ ቦታ ስለሌለኝ ምናልባት ትርፍ ላላወራ ላልሰድብ እችላለሁ። ግን ለስድቦች ቦታ የሚሰጣ ሰው ያብዳል በእናንተ ኮሜንት። ለዛ እኔ ለማለት የፈለግኩ በትላንትና ጎዲያ ቪዲዮ አትስደቡ ሰውን፣ የእናንተ ስድብ ነው ነጃትን ለዚህ ያበቃት። አሳልፋችሁ ለአረብ እየሰጣችሁ ያላችሁ አሁን እናንተው እዛ አላህን እንድትሰድ ያገፋፋችሁት በኮሜንት እናንተው ናችሁ። ከዛ ቀጥሎ ደግሞ አሁን ይሄ ቃል አወጣች በላይቭ የራሳችሁን ቀረጻችሁ፣ ከዛ አሁን እንድትያዝ አደረጋችሁ። ተያዘች አሁን አልሐምዱሊላህ። ቅጣቷን አላህ ይፈርጃት። እኔ ምንም አልልም ለእሷ እያገዝኩም አይደለም፣ እምነቴ መሰደብ የለበትም። ቢሆንም አላህ ይፈርጃት፣ ተገቢ ቅጣቷ ወስዳ በዚሁ ተምራ ለዲኗ ዲኗን አውቃ እንድትወጣ አላህ ያደርጋት። እኔ ለእሷ እያገዝኩ ሳይሆን አሁንም እንድትረዱ የሚፈልገው ነገር የእናንተ ስድብ ነው ለዚህ ያበቃት። አራት ነጥብ እያየው ስለሆነ እኮ ነው የሚናገረው። በላይቭ እኮ አጋጣሚ ገብቼ ነበር። አጋጣሚ ነው የመጣችልኝ። ፎሎ ያላደረግኩ ሰው አላደረግኳትም። መጥፎ የሚሰራ ዝም ብሎ ጨፋሪ ዝም ብሎ ነገር የሆነ ነገር እኔ ፎሎ ራሱ አላደርግም። ግን አጋጣሚ ይመጣኛል። አጋጣሚ ሲገባ ሱብሃንአላህ፣ ማአት ስድብ፣ ማአት ስድብ። ወላሂ ነው የሚላችሁ። አላህንም ነቢያችንን ሰለላሁ ዐለይሂ ወሰለም ያሰደባችሁት እናንተው ናችሁ። አሁንም በራሴ አስተሳሰብ በራሴ እኔው ትክክል ነኝ በራሴ እያየው ያየሁት ነገር ስለሆነ ነው። በላይፍ እሷ አማራ የሆነ ትግሬ ምናምን ነው እያለች ያለችው። የሆነች የአማራ ሴቶች እንዲህ ናቸው ምናምን የሆነ በቃ ዘረኛ ሆነ የሆነ ነገር እያወራች ነው እንጂ እምነታችን አነከችም፣ እምነታችን አነከችም። በሌላ ቪዲዮቸውም ሁሉም ስድብ ነው፣ ግን እሷ ማንንም እምነት አነከችም። ዘረኛ ና ዝም ብላ በቃ የሆነ አማራ ትላለች አንዴ ምን ትላለች እየጨፈረች ነው እንጂ በማይገባቸው ሄዳቸው የምትሰደቡ 99% ሙስሊሞች እኔ እያየው እየከታተልኩ እኮ ነው። በምን አወቅሽ የምትሉ እያንዳንዱ ቤት የሆነ መጥፎ ስድብ ከሆነ ፕሮፋይሉን ነክቼ ሄጄ ቤቱን አያለሁ። ኒቃብስት ናት፣ ባይገርማችሁ ሙስሊም ናችሁ። ቪዲዮዎቹን ሄጄ አያለሁ ብዬ ታዝቤ አልፋለሁ። ምክንያቱም ለማወቅ ማለት ነው። እያንዳንዱ ኮሜንተሮች እያንዳንዱ ይከታተላሉ። በተለይ ቲክቶክ ውስጥ ነው ጉድ ያለ። ጥሩ ነገር ከተከታተላችሁ ጥሩ ነገር ያስተምራል በቲክቶክ ማለት ነው። ብዙ ጊዜ ላይቭ ይገባሉ ኡስታሶች፣ ኡስታስ ሁሴን እዛ ላይቭ ላይ ይገባሉ ብዙ ቦታ ማለት ነው። እኔ አልሐምዱሊላህ ለእምነትሽ ቦታ ስለሌለሽ ነው ከእውቀት ነፃ ነሽ። አልሐምዱሊላህ ስደት ላይ 8 ዓመት አሳልፌ ጉሩብም ቁርአንም ባልጨርስም ሁሉ ነገር ይከታተላሉ። አልሐምዱሊላህ እኔ ለማለት የፈለኩት አሁንም ተረዶ ጨማምሬ ልንገራችሁ፣ ለዚህ ያበቃችኋት ኮሜንተሮች ናችሁ። አራት ነጥብ ወላሂ እኔ እያየው ስለሆነ ነው። እሷ ዘረኛ ሆነ የሆነ ወሬ እያወራች ነበር። አላህ እንዲያርግሽ፣ አላህ ያጥፋሽ። በኮሜንት ሱብሃንአላህ ብዬ እንዲህ ትንሽ አይቼ ነው ውልቅ ያልኩት። እየቀረጻት ማለት እሷ ላይቭ ላይ፣ ሌላ ቪዲዮቸው ላይ የተሰበደበች ቪዲዮ የለም፣ ላይቭ ላይ ነው እየቀረጿት፣ ዲስክሪንሾት እያደረጉ እየቀረጿት እየሰደቡ ነው። አላህ ያጥፋት ከምድር፣ አላህ እንዲያርገሽ፣ እቺ ቡዳ አላህ ያጥፋሽ። እንደዚህ የአላህን ስም እየያዙ ይሰድባሉ። ቆይ አንድ ጥያቄ ራሳችሁን እንዲጠይቃችሁ እስከ ራሳችሁን ቆሚ ብላችሁ ገምግሙ። ስድብ ሀላል ነው? መልስ ፈልጋለሁ። አትመልሱም፣ ሳትሰሙ ሌላ ነገር ነው የምትኮምቱት። ስድብ ሀላል ነው ወይ? አላህ ስደቡ ብሏል ሰውን። መጥፎ ነገር የሚሰራውን ሁንካን ሚከሩ፣ ከቻላችሁ ሚከሩ፣ ካልቻላችሁ እስኩት ነው ያለ አይደለም። እሺ ስድብ ሀላል ነው ወይ? እሺ እዚህ ጋር ራሳችሁ እስቲ አስቡ፣ በደንብ ቆሚ ብላችሁ አስቡ። ከመኮመታችሁ በፊት አስቡ። ወላሂ ያኔ እሷ በላይ ብለ አላህ ያጥፋሽ፣ እቺ ቡዳ፣ አንቺ ሸርሙጣ፣ አንቺ እንዲህ ባትሏት ማለት ነው። ላይቭ አለ ገብታችሁ ካልተመቻችሁ ውልቅ ብትሉ፣ ልክ እንደኔ ለምሳሌ ገብቼ ትንሽ አይቼ ወጥቻለሁ። ላይቭ ላይ ገብታችሁ ባትኮሚቱ፣ ልብ ይበሉ፣ እዚች ጋር ልብ ይበሉ። ባትኮሚቱ አላህ እንዲያርግሽ፣ አላህ እንዲያርግሽ ባትሏት፣ ላይቭ ላይ ባትገቡ፣ አጋጣሚ ብትገቡ እንኳን ትንሽ አይታችሁ ዝም ብላችሁ ብትወጡ፣ እቺ ልጅቷ ከየት መጣ? ከማን ጋር ትሳደብ ነበር? ስድብ እንዴት ትሳደብ ነበር? ከሸይጣን ጋር ወይ ከቲክቶክ አፕሊኬሽኑ ጋር ትሳደባለች? መልሱን ለእናንተ ትቻለሁ። ያሰደባችሁት እኮ እናንተ ናችሁ። አላህን ሱብሃነሁ ወተዓላ የምታሰድቡት አሁንም ቢሆን እናንተው ናችሁ። ልብ ብላችሁ አስቡ።
ባጥፉ ለምሳሌ ማንኛውም ስድብ ብትሰድቡ አላህና ነብያችን ሰለላሁ ዐለይሂ ወሰለም ማሰደብ የለባችሁም አራት ነጥብ የለበትም ግን የሰውን ልጅ አላህ ሲፈጥር አክላቁን አሳምሮ ያፈጠራ ነው እንጂ ቆም ቢሎ ሚያስበው የሰደበችን እሷን ብቻ ሊሰደብ ቢላ ሊታስብ እሷ መጀመሪያም ያላን ትእዛዝ ማትቀበል በትንሹም ቢሆን ማንኛውም ሰው ፍጹም የሆነ ሰው የለም ከኔም ጭምር ያላን ትእዛዝ ያቀበለ የለም በዚች ምድር ሁሉም ሰው ጎደሎ ነው የየራሱ የሆነ ጎደሎ አለ ቢሆንም በትንሹም ቢሆን ቆም ቢላ ሚታስበው እኮ ከመጀመሪያው አላህን ሚትፈራ አላህን ሚታቅ ቢትሆን ነበር ከክርስትናም የለችም ከእስላምም የለችም ልጅቷ ዝም ብላ ነው የምትኖረው ጸጉሯን ከፍታ ምናምን እስልምና እንደሚፈቅድ ሳይሆን በትንሹም እንኳን ስለ አላህ ምንም ነገር አታውቅም በትንሹም እንኳን እኛ አዋቂ ሳንሆን በትንሹም እንኳን አታውቅም ለዛ እንዴት የእናንተ ስድብ ወደ ሌላ ያገፋፋል ነገር ነው ነገርን ሚያነሳ የሚል ነገር አለ ባህላብኛ ጣውጣው ከየሰ ነው ያን ሐላቡ ጣውጣው ከየሰ ነው ነገር ነገርን ያነሳል አላህ ያጥፋ ስትሉ አላህ ራስሽን እንዲያርግሽ ይያለች ትርፍ ልትናገር ትችላለች አንድ ሰው ሲጣላ ከሰው ጋር ሲጣላ ይናደዳል አይደለም ይሄን እንድትታስቡ ነው በደንብ እንድትገነዘቡ ነው ነገሩን ሚነግራችሁ ሰው ሲጣላ ትርፍ ያወራል ብዙ ነገር ነገ መታረቁ ሳይቀር ብዙ ነገር ያወራሉ ይሰዳደባሉ ብዙ ነገር ነው ብዙ ግን ነገር ነው ካፋችሁ የሚወጡት ነገ መታረቅ ሳይቀር አስቡት ምክንያቱም የተናደደ ጊዜ ስለሆነ ነው በኋላ ይቅርታ ይላል ይታረቃሉ ምናምን ማለት ነው ይሄ ምንድነው እናንተ ሰደባችሁ የተሳደብ ኮሜንት አይታ ሰውን መስደብ ነው አለባት እንጂ አላህ መስደብ የለባትም ነብያችን ሰለላሁ ዐለይሂ ወሰለም መስደብ የለባትም እውነት ነው መስደብ እኮ የለባትም አለባት ይያልኩ እኮ አይደለም ግን ስለ አላህ ስለ ነብያችን ሲታቀ አይደለም ከመጀመሪያ ያን ነገር ሚያስበው እኮ ጭንቅላት ያለው ሰው ከመጀመሪያ በትንሹም ቢሆን ፈጣሪውን የሚያቅ ሰው ነው ገባችሁ ለዛ አሁንም ቢሆን መልእክቴን በደንብ እንድታዳምጡ የምፈልገው ነገር ሰውን አትስደቡ ከፈለጋችሁ አሁን ስደቡኝ ሰብስክራይባችሁን አንሱና ውጡ መከታተል ሰብስክራይብ ማድረግ ሁሉ ነገር በእጃችሁ ነው መፍታችሁ ነው ገባችሁ ወዳችሁ አድርጉ ወዳችሁ አሁን አንሱ ዲስላይክ አርግታችሁ ውጡ ካልተመቻችሁ ዝም ብላችሁ ግን አትኮሜንቱ እኔ ለላይክ ለእንትን ብዬ አይደለም በጣም ውስጤ ስለተናደደ ነው በኮሜንቶች ማለት ነው ይሄን ለሷ ያያገስኩ ሳይሆን ለናንተ ምክር ነገር ነው እኔ የትላንትና ወደ ቪዲዮ ያሰራሁት እንጂ ለሷ ያደገፍኩ ሳይሆን ለናንተ ነው የናንተ ስድብ ምን አይል ሰውን ገደል እንደሚከት ለዚህም ለእሷ ያበቃ አሁንም በደንብ አስቡት والله ነው ሚላችሁ እራሳችሁ እስቲ አስቡና ፍረዱ በላይቫ ባትገቡ ባትኮሚቱ እሷ ከማጋ ታወራለች እስቲ አስቡ በላይቭ ገብታችሁ ባትሰድባት ባትገቡ አላህ ማይሰደብም ነበር ነብያችንም ሰለላሁ ዐለይሂ ወሰለም አይሰደቡም ነበር አራት ነጥብ ከማጋ ነበር የምትሳደበው ነገሩን ያነሳችሁት መነሻው የመጣ ከናንተ እኮ ነው መነሻው የመጣ ከናንተ ነው አራት ነጥብ አሁንም እራሳችሁ አስቡ እስቲ ይሄን ነገር والله እኔ ስላወራው ሳይሆን እስኪ እራሳችሁ አስቡ በደንብ አስቡት በኔ ቤት ባትመጡ ለምሳሌ ነገር ይሄ አሁን ለምሳሌ ነገር ነው ነገር የሚያነሳ ይቅርታ ጠይቅ ምናምን ስላላችሁ ነው ይሄን ደግሜ ለማውራት ቻልኩት ልክ እንደዛም የሷ ቤት ባትገቡ ባትኮሚቱ እናንተ ፎሎ ባታደርጉ ገብታችሁ ባትከታተሉ ባትሰድቡ ነብያችን አይሰደቡም ነበር አላህም አይሰደብም ነበር መነሻው እናንተ ናችሁ እያንዳንዳችን እጃችን በአኼራ ትጠየቃለች ያጻፋችኋት እያንዳንዷ ነገር ትጠየቃላችሁ የእናንተን ስድብ ሐላል ያደረገ ማን ነው ሐራም እኮ ነው ስድብ የእናንተን ስድብ ሐላል ያደረገ ማን ነው የኛ ስድብ እኮ ሐላል ነው አላችሁ ሰውን ሰድባችሁ አርግታችሁ ወደ መጥፎ ገፋፍታችሁ አሁን ላይ የኛ ስድብ ሐላል ነው አላችሁ እኮ ጭራሽ ወደ መጥፎ ሚከተው እኮ መጥፎ ስድባችሁ ነው አስቡት በቪዲዮ ራሱ 10000 5000 ሰው ሁሉ ኮሜንት ስድብ በዛ በ5000 ወይ በ10000 ቦታ ያ 10000 ሁሉ ወይ 5000 ሁሉ ወይ 1000 ሁሉ ምክር ቢጤ ነገር ባቂማቹ ምክር ቢጤ ነገር ቢሆን አንድ ሰው ካለበት ሙሉ በሙሉ ባይመለስ በትንሹ ይመለሳል والله ነው ማለት ነው በትንሹ ይመለሳል
ያ ሁሉ ስድብ ነው፣ አንድም ምክር ነገር የለም እንኳን። ያ ሁሉ 1000 2000 ስድብ፣ 1000 2000 ምክር ቢሆን ምክር ቢጤ ነገር እዛ ቢጽፉ ወላሂ ካለችበት ይመለስ ነበር። ማንኛውም አሁን እሷ ሳይሆን እኔ የሚያወራው ለማንኛውም ማለት ነው፣ ከኔም ጭምር ኮሜንት ላይ አትሳደቡ። ስድባችሁ ምንም አያመጣም፣ አይመልስም። ሰውን ካለበት በፍጹም አይመልስም። 4 ነጥብ አለቀ። 4 ነጥብ አይመልስም ነው እያልኳቸዋለሁ። ምናልባት 1000 2000 ሰው ሁሉ ምክር ቢጤ ነገር በቻላችሁ ጠቂም ምክር ቢሆን ካለበት ወላሂ ነው የሚላችሁ ሰው ይመለሳል። ካለበት 50% 20% ይመለሳል። በትንሹ እየተመለሰ አሁንም ምክሩ እየበዛ 100% ሊመለስ ይችላል። ካለበት ሊቀየር ይችላል። በምክር ሰው ካለበት ሊቀየር ይችላል። እንዲህ እንዲህ ያለች እንዲህ መከረች። ያ ሁሉ ምክር ቢሆን አስቡት እንግዲህ ከምትሰድቡ ሰውን ከምትሰድቡ ሙስሊሞች በተለይ በስድብ ታዋቂ ከምትሆኑ በምክር ታዋቂ ብትሆኑ ምን አለበት? ወላሂ ነው የሚላችሁ። በስድብ እኮ ታዋቂ ሆናችኋል ሙስሊሞች። እኔ ብቻ አይደለም፣ ማንኛውም ሰው ሄዳችሁ ጠይቁ ኮሜንት ላይ። ማንኛውም አሁን ደውዬ ራሱ ቢጠይቃችሁ ማንኛውም ሙስሊሞች ታዋቂ ናቸው በስድብ። ክርስቲያኖች ተሳዳቢ ትንሽ ናቸው። ከመቶ 10% ተሳዳቢ ቢሆን ነው አይሳደቡ። እኔ ስላየው ነው ስለሚከታተል ነው። ክርስቲያኖች አይሳደቡ። ከመቶ ፐርሰንት 10% ቢሳደብ ነው። የእኛ ሙስሊሞች በተለይ እህቶቻችን ከመቶ ፐርሰንት 90% ተሳዳቢ ነው። ታዋቂ ናችሁ በስድብ ሰልጥናችኋል። እናንተ እኔ ሰውን አልሰድብም፣ ተሳድቤም አላቅም። በትላንትና ጎዲያ ቪዲዮ ገና ብዙ ተሳድባችኋል ገና ብዙዎቹ። አሁን የእናንተ ስድብ እኮ ሰውን አይመልስም። 4 ነጥብ እኔ ለማለት የፈለግኩት እዚህ ቪዲዮ ይባካችሁ እንድትረዱኝ አሁን የሚፈልገው ነገር ሰውን አትስደቡ፣ ስድባችሁ አይመልስም ለማለት አይ ነው። ከነጃት እንማር። የእናንተ ስድብ ነው ለዚህ ያገፋፋት። 4 ነጥብ በደንብ ይሄንንም አስቡ። ባትሳደቡ ባትገቡ ይህ ነገር አይፈጠርም። 4 ነጥብ እራሳችሁ አስቡት። ከማ ጋር ከቲክቶኩ አፕሊኬሽኑ ጋር ነው የምታወራው የምትሳደበው? ከአፕሊኬሽኑ ጋር እናንተ ባትገቡ ነገሩን ባታነሱ። ነገር እኮ ነው ነገር የሚያነሳው። ታናዳላችሁ ወላሂ ተቃጠልኩ። እኔ ለቪዲዮም ብዬ አይደለም፣ ለላይክም ብዬ አይደለም፣ ለነጃትም ብዬ አይደለም። የሁላችሁም የህዝቤ የሙስሊም እህት ወንድሞቼ የእናንተ ስድብ ነው ያቃጠለን። ሰውን ምን ያህል ገደል እንደሚከታ ወላሂ የሆነ ዩቱበሮች ጋር የሚያውቃቸው በውስጥ በዋትሳፕ እንዲህ ተቃጥዬ ተናግሬ ተነስቼ ነው ይህን ቪዲዮ እየሰራሁለት። ምክንያቱም እኔን ባትሰድቡ እህት ወንድሞቼን የኔ እህቶችን እየሰደባችሁ ነው ማለት ነው። እኛ ሙስሊሞች አንድ ሙስሊሞች ሲባል ከኔም ጭምር እኮ ነው፣ ገባችሁ? ከኔም ጭምር ነው። ያኔ ሁላችን ሙስሊም ነን። የሙስሊምን ስም ለምን ታጠፋላችሁ? እምነታችን እናክብርና እናስከብር። ቢያንስ አላህ የፈቀደ ነገር ብቻ ማንም የፈጸመ የለም። ባልፈቀደ ነገር ላይ ነን ሁላችንም ብዛታችን ቢሆንም በትንሹም ቢሆን አላህ ካልፈቀደ ነገሮች እንራቅ። እስቲ ሰውን በኮሜንት ሄደን ከምንጠብ በትንሹ በቻኑ በእውቀታችን በትንሹ ምክር ቢጤ ነገር ሰጥተን እንውጣ። እስኪ የሁላችሁም ምክር ብቻ ቢሆን ወላሂ ሰው ካለበት ይቀየራል። እናንተ በሚዲያ እያንዳንዱን እንዳለ እየጠረባችሁ ሰውን እያሳሳታችሁ ሀራም ነው ደግሞ ስድብ። አላህን ልትፈሩ ይገባል። ነገሮችን ደግሞ ንግግሮችን እንድትረዱ እኔ በቻልኩት አማርኛ በደንብ ስለማልችል ነው እንጂ ነገሮችንም ያልተረዳችሁት ኮሜንት ደግሞ ዝም ብላችሁ ሮጣችሁ ነው የምታደርጉት። ቪዲዮ ጨርሳችሁ አታዩም አትረዱኝም እንጂ እኔ ለነጃትን ብዬ አይደለም ወይ እኔ ተሰድቤም አይደለም። እያንዳንዳችሁን ስለሚከታተል ነው። ከዚች ልጅ እንማር ለማለት አይል ነው። ከዚች ልጅ እንማር ለሌላ ጊዜ። የስድብ ብዛት ማንንም መመለስ እንደማይችል የባሰ ገደል እንደሚከት እውቁ ለማለት አይል ነው። ትላንትና ጎዳ ያለቀቁ ቪዲዮ ሰላም አለይኩም። በጣም ታናዳላችሁ።